መብቱ አይደል? እንደ ኮራ መሞት አይችልም? ነስም መብቱ እኮ ነው። በቃ ሰው መፈለግም አለመፈለግም መብቱ ነው። ጓደኞቹን ብላችሁ ነው የምትወቅሱንም? እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። ጓደኞቹ አልተለዩትም። እውነት አልተለዩትም። እነ ዳጊ፣ እነ መሳይ ተፈራ፣ እነ ቸሪ በጣም ብዙ አሉ። በጣም ብዙ ልጆች በአርቱም ዙሪያ ያሉ ሰዎች ሴቶቹም ቢሆኑ እንግዲህ ቢጨንቃት ነው ሰላም ተስፋዬ በራሷ ገጽ ላይ ያንን ራሱ የለጠፈችው ፔጅ ብዙ ሰዎች ያገኙት ነበረ። ምንድን ነው ግን የምንባለው? እውነት እንነጋገር ከተባለ ተለምናችሁ የምትታከሙ ተለምናችሁ የምትቀበሩ አለ የምንባለው? በቃ ለምን ሞታለሁ አይደለም የሰው ልጅ ይታመም ታመመ ግን ተለምኖ መታከም ካልፈለገስ? ደግሞ አላጣም ፋሚሊ እኮ አለ። የአባቱ ቤተሰቦች ውጭ ናቸው አሉት። ባለቤቱም እኮ ምንም ያጎደለችበት ነገር የለም። መለያየት ደግሞ በፍቅር መለያየትም ይቻላል። በጣም ነው የሚዋደዱት። ያልተግባቡበት ነገር ይኖራል። በቃ ካልተግባባት ትለያያለ፣ ግን ያ ማለት ጠላት ሆንክ ማለት አይደለም። በፍቅር መለያየት ይቻላል። በፍቅር ተለያይተዋል። እየጠየቀችው እስከ መጨረሻ ሁለት ድረስ አሜሪካ ነገር ሄዳም ስትመለስም እዛው እሱ ጋር ነበረች። ጎረቤቶቹ ሊያወሩ ይችላሉ። እሱ ጎረቤቶች በዚህ መጠንስ መወቀት አለባት? እሷ ቤቷን እሷ ታውቃለች፣ ጉዳቷን እሷ ታውቃለች፣ ችግሯን እሷ ታውቃለች። ለምንድን ነው የምንፈርደው? እውነተኛ ሃይማኖት አለ? አትፍረድ ይላሉ። ለምንድን ነው የሚፈርዱት በሰው ላይ? እሷ እንዲና ሳትጠይቅ ሶሻል ሚዲያ ትልልቅ ሰዎች ናቸው ብለን የምናስባቸው ሰዎች፣ አንዳንዶቹ ኮፒ ፔስት እየተደረጉ የሆኑ ሰዎች ሀሳብ አራማጭ የምንሆን ነበረን በቦታው ላይ? አንተ ስትጽፍ እዛ ላይ ሄደህ አግዘኸዋል? የምናደርግልህ ብለዋል? ብዙ ሰዎች ስማቸው እንዲወጣ የማይፈልጉ ሰዎች፣ መደገፍ የሚፈልጉ ሰዎች ውስጥ ለውስጥ ብዙ ነገር እያደረጉለት ነው። ሐኪም ቤት አላስተኛሉት። ጸበል ቦታ መሆን የሚፈልገው ጸበል ቦታ ነበር። መታከም የሚፈልገው ተደብቀው ፎቶ እየተነሱ አቢዩዝ አደረጉት ልጁ። ቤት ድረስ ጸበል ይጠመቅ ነበር። ቤት ድረስ ይታከም ነበር። የሚገባውን ነገር በሙሉ ተደርጎለታል። ታሪክዬ ማንም ሰው ብሎ ሳይሆን ማንም ሰው ለጉራ ምናምን ሳይሆን የእውነት ፍቅር ስላለው በሰጠው ፍቅር ልክ የሰው ፍቅርን ተቀብሏል። ሰው አራበውም አላጣም። ከሆነች ከባለፈው ቅዳሜ በኋላ ነው እንደውም ትንሽ ሰዎች መፈለግም የጀመረው እንጂ አይፈልግም ነበር ብዙ። እንደ ሀቁን ኖር እናወራ ከተባለ ይችን ወሬም ስለሚፈራ ሰዎች ብዙ ይሄ መጨናነቅ አለበት። ይጨነቃል በጣም በጣም። ድኖ እንትን ማለት ይፈልጋል፣ መስራት ይፈልጋል። እና ባለበት ሁኔታ ማንም ሰው እንዲመጣ አይፈልግም ነበር። መብቱ ነው በቃ መብቱ ነው። እኛ በትነግሩን ምናምን እናሳክ ምን ነገ መንገድ ላይ ስታገኙ ልሰድበው ነው? ነገ መንገድ ላይ ሲገኝ አንተ እኮ በእኔ ብር የታከምከው እንዲህ ነው ስንቀጠቀጥ የኖር ነው እንደዚህ አይደለም። በቃ ከነ ችግራችን እንሞታለን። ከነ ኩራቱ ከነ ክብር መሞት አይቻልም። ማንስ ምን አገባው? ምን አገባው? እና ግን ውሸት ነው። እኔ እውነት ለመናገር እዚህ ሶሻል ሚዲያ ላይ ለሚያናፍሱ ሰዎች ብቻ ሳይሆን ተቀብለው ለሚያራግቡ ቅርብ ነን ባዮች አንድ ብር ሳንወረውር አንድ ብር ሳናረግ ስንፈርድ ለነበረን ሰዎች እግዚአብሔር አምላክ ልቦና ይስጥ። በየክልሉ ግን በየክፍለ ሀገሩ በኢትዮጵያ ድፍን ኢትዮጵያ ክልል ላላቸው አድማጮቻችን በሙሉ ግን እውነት እንደ ሙያ አጋር እንደ ሙያ ጓደኛ ታሪክዬ ምንም አቶ አልሞትም። ታሞ ነው በቃ አልዳንም። በሕክምና የሚድን ስላልሆነ ነው የሞተው። መደረግ ያለበት ሁሉ ተደርጓል። እኛ ድሃ ልንሆን እንችላለን፣ ግን ፍቅር አለን። ደስ የሚል ፍቅር አለን። እንዋደዳለን። የሚወራው ነገር ውሸት ነው ሁሉም ነገር። በቃ እግዚአብሔር አንድ መምህር ሲያስተምር ሰምቼዋለሁ። ለምንድን ነው እንደዚህ በጣም መልካም ሰዎች በጣም ደጋግ ሰዎች ቶሎ የሚሞቱት ብለው ሲጠይቁ አንድ አባት ምን አሉ አሉ፣ በር ላይ የተከልሽው ብርቱካን የተከላችሁት ብርቱካን መብሰሉን ማፍራቱን ሲታይ ነው ተቀጥፎ የሚበላው። ቢታው ጋርቤጅ ውስጥ ነው የሚጣለው፣ ወይ አይበላም፣ ቆሻሻ ነው የሚሆነው። ይሄ ልጅ ደርሷል፣ ይሄ ብርቱካን ደርሷል። እንዳይበላሽብን ስንድን እንበለዋለን፣ እንመገበዋለን። በሌላ አባባል ደግሞ አምላካችን ጥሩ ስራን የሰራን ሰው ለራሱ የሚፈልገውን ሰው ይወስዳል። ምናልባት በቃ በምድር ላይ ቆይታዎች ከነበረች አምላክ የሚፈልገውን ነገር በረከቱ ሁሉም ነገር ሳይቀርበት በጣም ቤተክርስቲያን ልጅ ነው ያደገውን ቤተክርስቲያን ነው ተደጋግሞ እንደተነገረው ጎላ ሚካኤልና ተክልዬ ያደገ ልጅ ነው። አሁን በስተመጨረሻ ደግሞ በመድኃኔዓለም ማህበር በኢየሱስ ሀል ሶሻል ሚዲያ ሲናፈስ የነበረው አይታችሁታል። ሲዘምር ምን ሲል የነበረ ወደ አምላኩ የቀረበ ልጅ ነው። እና እግዚአብሔር አምላክ ይህን ያደረገው ለራሱ ስለፈለገው ቀኑም ስለደረሰ ይሆናል። መልካም ጎን ስላለው በቃ እንዳይበላሽበት ማስቡ ይሆናል ብለን እንጽናና። በተረፈ ዝም ብለን የምናወራውን ነገር ማቆም አለብን። እንግዲህ ለእናቱ ለወንድሞቹ ለወዳጆቹ ጭምር መጽናናት እንሻለው። ያማል፣ በጣም ያማል። ባናጣው ጥሩ ነበረ። ሁላችንም ተጎድተናል። ጽናቱን ያድለን ለሁላችንም ማለት እፈልጋለሁ። ሙሉዬ አሜን። እዚህ ጋር ሸሪፍ ያምጨምር ፈልገው ነገር አለ። ይህ ሶሻል ሚዲያ ጉዳይ በጣም ያዘንኩት ልክ እንደ አዲስ ንግድ ነው። ልክ ሲያርፉ አይታችሁ እንደሆነ ጥቁር ለብሰው ሁሉ ዩቲዩብ ላይ ሻሻቸውን አድርገው ተቀምጠው ነው እንደ ዜና የሚያወሩት። እና ልክ አዲስ ነገር ሲፈጠር ምን ያህል ቤተሰብ የሚጎዳ ምን ያህል ሀዘንተኛውን እንደሚጎዳ እሱ ገደል ገብቶ ቀብሮ ላይ አይታች እንደሆነ ሸቤት ካሜራ መቅረጽ ክልክል የሚል ሳይን ይዘው ነበር የሚዞሩት። ጓደኞቹ በጣም ይከላከሉ ነበር እንዳይቀዳ። ብሔራዊ ቲያትር ግን እናት እንደዛ ስታለቅስ፣ ባለቤቱ ቃልዬ እንደዛ ስታለቅስ ቪዲዮ እየወጣ ምልሽ። አንዳንድ ደግሞ አሉ
እኔ ሸዊት ቀድም ያለች ልቤን ከነካይ ነገር በጣም ራሳቸውን በጣም እውቀነን ብለው የሚጽፉ ሰዎች አሉ። ቀድም ወጥተው እነሱ ተደማጭነት ያላቸው ሰዎች መጥተው መጀመሪያ ፈረዱ። ቃልዬ በጣም ተጎርታለች። እኔ በቅርብ አቃታለሁ ቃልዬ በጣም ነው ሰው ከሚፈርደው በላይ ከባለቤቷ ጋር በጣም የምትዋደደው። ልጅ እኔ አሜሪካ ነገር ሄዳ ቃልዬ ልጇን እስቲ ላገኘው ብዬ ስደውል አባቱ ጋር ነው ልጁን ከልክላው ያልሆነውን ነገር አረተዘንበት። ግን ከዚህ በላይ አንድ ነገር ግን የሚያሳዝነኝ እንደ ህዝብ ግን ህዝብኛ ህዝቦቹ ባንከፍትላቸው ባናይ ይሄ እኮ ነው የሚያጓጓቸው። ህዝብ እንደሚከፍትላቸው ያውቃሉ። እነሱ ገንዘብ መስራት ይፈልጉት ገንዘብ ሲሰሩ ወሬ ይወራል። እንዳለችው የሰው ልጅ ማንንም ሰው ሰው አጥቶ አይሞትም። እንደውም አንዳንድ ቪዲዮዎች በ24 ሰዓት ባልሞላ ጊዜ ውስጥ 700 600 ሺህ እየታቀፈ ክፋት ስለሆነ የሚወራው። እንዴ ልጅቷ እኮ ማዘን አልቻለችም። እንዴ እንድሸየት ሸተራለ ሰው መነጋገራችንም ያለች የሰማች ቀን ሁሉ ፌንት አድርጋለች። እንዴ ትዳር ላይ የግል ህይወት በሷል ተጀመረ መፋታት ሸይ እንዳለች መፋታት ግን ማለት ተጣሉ ማለት አይደለም ወንድሟ ነው። እንደውም አንድ እናቱ ጎረቤት ሲናገሩ አለ ሸይ ያሉት ውጭ ሀገር ሲሄድ ሊሄዱ ብላ ጠይቀዋለች። እንዴ ማ እውነቷን ሸይ እንዴት ነው መነገጃም እኮ ነው። እንዴት ሀዘን ይሸጥበታል አይደል? እንዴት ሀዘን ለሰውም ግን ገብቶ ባያይ አሁን እነሱ ማስቆም አልቻለም። እነዚህ ዩቲዩበሮችን ማቆም አልቻለም። ግን ህዝቡ ራሱ ግን ገብቶ ክሊክ አድርጎ ባይመለከት ቢተባበር ያው ገንዘብ አለም ያቋቋቸው ገንዘቡ ሲቀርቁ ይቆም ነበር ሁሉ ነገር። እና ግን በተለይ ደግሞ ጓደኞቹ እኔ ብዙ ሰምቻለሁ በሰዓቱ መጠየቅ አይፈልግም ነበረ የራሱን ጊዜ ማለት ሞታብላ አይለመችም ነገድኝ ይባላል። ጓደኞቹ አልጠይቁም የሆነ ሰውስም ደግሞ ጠርተህ እከሌ በጣም ረዳ። ዛሬ ደግሞ ሶሻል ሚዲያ ላይ እንደውም ጌቶች ተመስገን ላይ እንደብ ያለው ነው ስገባ ይቅርታ የጠየቁ ሰዎችም አሉ። አይታችሁታል ዛሬ ይቅርታ የጠየቁ አሉ። ዛሬ ደግሞ እንዲህ ይላለው ስሟን ጠርተው ቃል ኪዳን ይቅርታ አድርጊልኝ መጀመሪያ እንዲሰደው ያደረጓት ሰዎች ቃል ኪዳን ይቅርታ ጠይቄልኝ ሳገኝሽ አደንቅሻለሁ እንደውም ከማደንቅሽ ሰው ነኝ። እንዲህ ለምን ልጇን ታሳድግ እንጂ እናትም ሀዘን ይዘን እና ይሄ ህዝቡን ነው የምለምነው እኔ በቃ አይተባበሯቸው የውሸት ወሬ መሆኑ እያወቅን አንግፈት አንይላቸው። በዚህ ልናጠፋቸው እንችላለን። አርቲስቶቹን የሚሳደቡት በጣም ይገርም። አሁን በቃ አዘናችሁ መስላችሁ ምናምን አሁን በጣም ተደነግጫለሽ። ሁሉም ሰው መች ፖስት ያደርጋል ሀዘኑን ለመግለጽ ያለን በቃ ሶሻል ሚዲያው መጠቀም ነው። ያዘናችሁ መስላችሁ ሲታመ ቤት ነበራችሁ ሲታመ እንትን ጠይቃችሁታል ምንድን በምን ያውቃሉ ልጠይቃል ጠይቅ የግድ ሀላል መጣት አለበት እንዴ? ሙሉ ማንም ሰው ሄዶ እኔ እንዲያረኩለት የግድ መባል በጣም ይሄ እኮ ነውር እኮ በጣም ስላረክም እኮ ቀኝህን ሲመታ ግራህን ቀኝ ሲጠጥ ግራህ አይመልከት እንዴ? በእምነት እንኑር እንጂ ግድ እኮ በቃ ለእንትና ይሄን እናረኩለት አይገባቸውም ያደረጉ ሰዎች። ሳዝንም ደግሞ ማዘን አለብኝ። ዛሬ ጥቁር ለብሳችሁ ልታለቅሱ ይሆናል እኮ አሁን ሄዳችሁ እንትን ልትሉ ይሆናል። በደንብ ነው የምናለቅሰው በደንብ ነው የምናለቅሰው። ከሆነ ጊዜ በኋላ የመጣ አንድ የማህበራዊ ሚዲያ ልማድ በጣም አስቸጋሪ የሆነ ይሄ ግላዊ መብትን ሚጋፋ ሰው ሌላው ይቅር ይሄ ተጨማሪ ሌክዥሪ የምንላቸው መብቶች ይቅር ግን ተፈጥሯዊ የሆኑ መብቶች አሉ። ሰው እናቱን ቀብሮ ማያለቅስበት ዘመን፣ ልጁን ቀብሮ ማያለቅስበት ዘመን፣ ባለቤቱን ቀብሮ ማያለቅስበት ዘመን እንዴት በልቅሶ ትነግጃለሽ? ወደምትሄጂበት ዓለም እንደ ጠላት ሸክመሽው የምትሄጂውን ሞት እንዴት ትነግጅበታለሽ? በምንስ አይነት ሁኔታ ነው አንድ በጣም ትልቅ ቡዲስት ሞንክ ናቸው እና የህይወት ትርጉም ምንድን ነው ሲባል ሞትን ትርጉም መስጠት ነው። ሞቱን ትርጉም የሰጠ ሰው ነው ይህን ያክል የመኖሩ ጉዳይ የሚያሳፍረው ወይ ደግሞ እንትን የሚል አይደለም። ሞቱን ትርጉም የሰጠ ሰው በእንደዚህ አይነት ሁኔታ ውስጥ እያብጠለጠልን የሰዎችን ህይወት በሚያናጋ መንገድ አዳጊ ልጅ አለ፣ በጣም በርካታ የተሳሰረ ቤተሰብ፣ አድናቂዎች አሉት፣ ወዳጆች አሉት። እነዚህን ሰዎች አርፈው እንዳያዝኑ የሚያደርጉ የማህበራዊ ሚዲያ ነጋዴዎች ድንገት መጥተው አንቺን በፕራንክ ስም በገሌ ስም በገሌ ስም የመሸቀጫ ያደረጉት ህይወትን፣ ቫሊዩን፣ አጠቃላይ ሃይማኖትን፣ የእግዚአብሔርን ስም መሸቀጫ ያደረጉ ሰዎች የበዙበት ነው። ይሄ ደግሞ ዝም ብሎ አይደለም የመጣው። ቅድም ስታነሱ የነበሩት ነገር ነው። አንክፈትላቸው፣ ገበያ በሌለበት ቦታ ሱቅ አይከፍ
የሚከፈተው ስለዚህ ገበያ አለ ማለት ነው ገዢ አለ ማለት ነው ይሄ ጥላቻ የሚሸጥበት ኤሪያ ላይ ገበያ አለ ማለት ነው ስለዚህ ያንን ገበያ ማጥፋት የሚቻለው እነት አምላክ አለን የምትሉ ሰዎች እነትናትና አባቶቻችን በዚህው አይነት ሴት አሳድገውናል እኛ ያደግንበት ሀገርና ወግ ሀገር ወግና ባህሉ ይሄንን ይመስላል የምትሉ ሰዎች የጥላቻ ገበያውን ገብቶ ባለመግዛት ባለመጎብኘት እነዚህን ሰዎች ያለ ገቢ ማስኖር ይቻላል ያለ ገቢ ሲኖሩ ሰርቶ የሚኖርበትን መንገድ ይለምዳሉ አሁን ስርቆት ሆኗል ከፍተኛ ዘረፋ ሆኗል ድሮ ምናስበው ስርቆት ጋጠወጥነት ብለን ምናስበው ባንክ መዝረፍ ወይ ገሌ መርካቶ ሄዶ የሆነ ነገር ማጭበርበር ሊሆን ይችላል አሁን ዲጂታል የሆኑ ነገሮች በሙሉ ሚዲያ ላይ የሚሸጡ በዘመን ላይ መጣና ሪፖርት ከተደረገ በነገራችን ላይ ይሄ ሁሉ ነገር ይቀራል እነዚህ ነገሮች ባላደጉ ሀገሮች እንደኛ አይነት ባሉ ሀገሮች ላይ በጣም በከፍተኛ ሁኔታ እንትን የሚሉት ገዢ ስላለ ይሄንን የጥላቻ ሁኔታ በኖርዌይ በአየርላንድ ወይ በሌሎች ስካንዲኔቪያን ሀገሮች ላይ አታገኙ ምክንያቱም ገበያው የለም ገበያው ያለው ለኤክሰለንስ ነው ገበያው ላለው ጥሩ ሰዎች ነው ስለዚህ በእንደዚህ አይነት ሁኔታ ስርተው የሚበሉ ሰዎች በላባቸው አንብበው የሚኖሩ ሰዎች ያንን ገበያ ያገኛሉ አሁን ግን በጣም ቀላል ነው ያዳነችን ስም አንስቼ ማጥፋት ነው የኔ ገቢ ምንጭ የሸዊትን ስም አንስቼ ማጥፋት ነው ከዚያ በቃ እኖራለሁ በዚህ ስም አጥፊነት ኑሮ እየተኖረ ነው ቤት ኪራይ ከፍለው ልጆች እያሳደጉ ነው ልጅ አይደለም እያሳደጉ ያሉት ኤቭል ነው በጣም አደገኛ ሁኔታና ባካችሁ ተወደዳችሁ አድማጮቻችን በመላው ሀገር የምትገኙ የሰው ልጅ የማዘንን ተፈጥሯዊ መብት ሰብአዊ መብትም ዲሞክራሲያዊ መብትም ማለት ተፈጥሯዊ መብት ነው ድመት እንኳን ታዝናለችና ባካችሁ ይህንን በሚጋፋ መንገድ አታድርጉ ለወዳጅ ለዘመዶቹ እንዲሁም ለአድናቂዎቹ ለቅርብ ቤተሰቦቹ በተለይም ደግሞ ለናት ለአባት ለወንድምህትና ለልጁና ለባለቤቱ እጅግ በጣም ዋጋ ለከፈሉ ሰዎች በሙሉ መጽናናትን እንመኛለን አርቲስቱን በአጸደ ገነት እንዲያኖርልን ፈጣሪን እንለምናለን ተስፋን ጋብዘን እንመለሳለን